ሰላም እንዴት ናችሁ የቻናሌ ቤተሰቦች? ለቻናሉ አዲስ ሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የደወል ምልክቷን ይምረጡ። ከዚህ በፊት የሰራሁት ቪዲዮ ላይ ፐርቼዝ ኦርደር አይተናል። ከቬንደሮቻችን ካምፓኒያችን ኦርደር በሚያደርግበት ጊዜ እንዴት መመዝገብ እንደምንችል አይተናል። እንዲሁም ፐርቼዝ ኦን ክሬዲት አይተናል። በዱቤ ከቬንደሮቻችን ግዢ በመፈጸምበት ጊዜ እንዴት መመዝገብ እንደምንችል፣ እንዲሁም ኦርደር ያደረግነውን ፐርቼዝ ኦርደር ላይ መዘገብነውን ወይም ኦርደር ያደረግነውን አይተም ሪሲቭ ስናደርግ የት ላይ መመዝገብ እንደምንችል አይተናል። ዛሬ የምናየው ከዚህ በፊት በዱቤ የገዛናቸው ማቴሪያሎች ይኖራሉ። የነሱን ግዢ በዱቤ የገዛነውን ግዢ ክፍያ በምንከፍልበት ጊዜ እንዴት መመዝገብ እንደምንችል እናያለን። ወይም ለዱቤዎቻችን ክሊር ስናደርግ ወይም ለዱቤዎቻችን ክፍያ ስንፈጽም እንዴት መመዝገብ እንደምንችል ነው የምናየው። አክቲቪቲ ነው ወይም ትራንዛክሽን ነው። ስለዚህ ታስክ ላይ እንገባና ታስክ ላይ ፔመንት ውስጥ እንሄዳለን ማለት ነው። ፔመንትን ለመጀመሪያ ጊዜ ሴሌክት ስናደርግ ፔመንቱን የምንፈጽምበትን የካሽ አካውንት ሴሌክት እንድናደርግ ይችን ቦክስ ያመጣልናል። እዚህ ጋር ክሊክ ስናደርግ የካሽ አካውንቶችን ነው የሚያሳይ። ስለዚህ በየትኛው ካሽ አካውንት ነው ክፍያው የምንፈጽመው የሚለውን እንትን ማድረግ እንችላለን፣ መርጠን ማለፍ እንችላለን፣ ወይም በኋላ መምረጥ እንችላለን። ባይ ዲፎልት ካሻት ባንክ ነው ሴሌክት ያደረገው። ኦኬ ብለን እናልፋለን። ኦኬ ወደ ፔመንት ዊንዶ ስንገባ የምናገኛቸው ስክሪን ኤሌመንት ወይም ስክሪኑ ላይ የምናገኛቸው ፊልዶች አሉ። እዚህ ጋር ቬንደር አለ። ቬንደር ሴሌክት እናደርጋለን። ክፍያውን የከፈልነው ለማን ነው የሚለውን ለመመለስ። ሌላው ቼክ ነምበር፣ በቼክ ክፍያውን ከፈጸምን የቼክ ነምበሩን እናስገባለን። ክፍያው በቼክ ካልተፈጸመ ደግሞ እዚህ ጋር ሪፈረንስ እናስገባለን ማለት ነው። ሌላው እዚህ ጋር ካሽ አካውንት አለ። የትኛውን ካሽ አካውንት ተጠቅመን ነው ክፍያውን የምንፈጽመው የሚለውን እዚህ ጋር መምረጥ ይቻላል። ቅድም የመጀመሪያው ዊንዶ ላይም ሴሌክት ማድረግ ይቻላል። ኦኬ ሌላው ወደ ታች ስንወርድ አፕላይ ቱ ኢንቮይስ እና አፕላይ ቱ ኤክስፔንስ የሚሉ ፔጆች አሉ። አፕላይ ቱ ኢንቮይስ ላይ ምንድነው የምንመዘግበው? ከዚህ በፊት በዱቤ የፈጸምነው ግዢ ካለ ዱቤያችን ክሊር ለማድረግ አፕላይ ቱ ኢንቮይስ ላይ መጠን እንመዘግባለን። ሌላው አዲስ ግዢ በቀጥታ በካሽ ግዢ በምንፈጽምበት ጊዜ እንዲሁም ለተለያዩ ወጪዎቻችን ክፍያ በምንፈጽምበት ጊዜ እዚህ ጋር እንመዘግባለን ማለት ነው። ዛሬ የምናየው ኢንቮይስ ፔጅን ይሆናል። ወይም ለዱቤዎቻችን ክፍያ ስንከፍል ወይም ለቬንደሮቻችን ክፍያ በምንከፍልበት ጊዜ ዱቤ ካለብን በምንከፍልበት ጊዜ መመዝገብ የምንችለው እዚህ ጋር ይሆናል ማለት ነው። ስለዚህ እቺን ነው የምናየው ማለት ነው ዛሬ። እዚህ ጋር ወደ ሁለት እንትኖች አሉት፣ ትራንዛክሽኖች አሉ። እነዚህን መዝግበን እናያለን ማለት ነው። የመጀመሪያው ጁላይ 25 settlement of invoice 0091 4000 ይላል። ቱ ኢስት አፍሪካ፣ ለኢስት አፍሪካ እየተከፈለ ነው። እቺ 0091 ማለት ወደ ኋላ ብንመለስ የዱቤ ግዢዎቻችን በተለይ እቺ ቢጊኒንግ ባላንስ ላይ ነው ያለችው። እዚህ ጋር ማየት እንችላለን። ቢጊኒንግ ባላንስ እናስገባ። ከዚህ በፊት ያለው ቪዲዮ ላይ ቼክ ብታረጉት ኢስት አፍሪካ ትሬዲንግ በ6 2021 ኢንቮይስ ነምበር 0091 4000 ብር ሬጂስተር ተደርጓል። ቢጊኒንግ ባላንስ ከባለፈው አመት ይዞራ ማለት ነው። ስለዚህ
ይሄ ከባለፈው አመት የዞረውን ክሊር ልናደርግ ነው ማለት ነው። ወይም እቺ 4000 ብር እንትን አለብን በዱቤ ገዛ ነው እንትን አለ ዱቤ አለብን ማለት ነው። ይሄን ክሊር ስናደርግ ማለት ነው እንዴት መዝገብ እንደምንችል የምናየው። ኦኬ ቀጥታ እዚህ ጋር እንሄዳለን። ሴሌክት የምናደርገው ኢስት አፍሪካ ነው። ከዛ ቼክ ነምበሩ F001234 ዴቱ ጁላይ 25 ነው። ጁላይ 25 እዚህ ጋር 0091 4000 ብር ማለት ይችላል። እዚህ ጋር ዲስክሪፕሽናችን እንጽፋለን ማለት ነው። አፕላይ ቱ ኢንቮይስ ላይ settlement of invoice number 0091 እዚህ ጋር አማውንት ፔድ የሚል ነገር አለ። አማውንት ፔድ ላይ ብዙ ጊዜ የምንጽፈው ምንድነው ኮሌክት ማድረግ ያለብን 4000 ብር ነው። ከ4000 ብር በታች ኮሌክት ካረግን ለምሳሌ 3000 ብር ኮሌክት ካረግን እዚህ ጋር 3000 ብር ብለን እንጽፋለን ማለት ነው። ሳይፒ የሚለው አክቲቭ ይሆናል። ስለዚህ 1000 ብር ቀሪ ይቀራል ማለት ነው። ኦኬ ሙሉ ለሙሉ ግን ክፍያውን ከከፈልን አማውንቱን መጻፍ ሳይጠበቅብን ፔ የሚለው ላይ ክሊክ ሳደርግ ቶታል አማውንቱን እዚህ ጋር ይጽፍልናል ማለት ነው። ስለዚህ ቶታሊ ፔድ ነው ማለት ነው። እዚህ ጋር ጆርናሉን ማየት እንችላለን። ጆርናሉን ስናይ ዴቢት ላይ አካውንት ፔብል ይመጣል 2110 ማለት አካውንት ፔብል ነው። ክሬዲት ላይ ካሽ ይመጣል ማለት ነው። ካሻት ባንክ ማለት ነው። ካሻት ባንክ ስለዚህ ካሻችን ይጨምራል። ላያቢሊቲ ወይም አካውንት ፔብል ይቀንሳል ማለት ነው። ከዛ ሴቭ እንለዋለን። የመጀመሪያውን ትራንዛክሽን አስገባን። ሁለተኛው ጁላይ 26 settlement of invoice number 0094 ቤቲ ትሬዲንግ ለቤቲ ትሬዲንግ የተከፈለ ነው 2000 ብር። ከዚህ በፊት 0094 በሚል የተመዘገበ እንትን አለ ትራንዛክሽን አለ ማለት ነው። ወይም አይ ቲንክ ቢጊኒንግ ባላንስ ነው። ቢጊኒንግ ባላንስ ላይ ሄደን ብንሄድ ቤቲ ትሬዲንግ ላይ ስንሄድ 70621 ላይ 0094 2000 ብር ቢጊኒንግ ባላንስ አለ። ከባለፈው አመት የዞረ ዱቬ ማለት ነው። ስለዚህ ሼር መከፈል አለበት። ስለዚህ ጋር ተከፍሏል ማለት ነው። በዚህ ቼክ ነምበር ተከፍሏል ማለት ነው። ስለዚህ ለማን የከፈልነው? ቤቲ ትሬዲንግ የከፈልነው ምንድነው? ኢንቮይስ ነምበር 0094 በዱቤ የተመዘገበ ሪከርድ ነው። አማውንት 2000 ነው። እዚህ ጋር ቼክ ስናደርግ 2000 ብር ነው። ስለዚህ እዚህ ጋር ልክ እንደገደሙ ሴትልመንት ኦፍ ኢንቮይስ ነምበር 0094 ቶታል አማውንቱ ነው የከፈልነው 2000 ብር ማለት ነው። ጆርናሉን ቼክ ማድረግ እንችላለን። እዚህ ጋር ጆርናል ላይ ስንሄድ ዴቢት አካውንት ፔብል ክሬዲት ካሽ ይሆናል ማለት ነው። ዜን ሴቭ እዚህ ጋር ቼክ ነምበሩን ያላስገባሁት ምነው ተከታታይ ስለ ቼክ ነምበር ስለነበር F001234 ብዬ መዝግቤ ነበር የመጀመሪያው ትራንዛክሽን ላይ። ሁለተኛው ላይ F001235 ስለሆነ እዚህ ጋር ራሱ ባንድ ኢንክሪመንት እያደረገ ስለሚሄድ ነው ቼክ ነምበሩን ቅድም ያልጻፍኩት። አሁን ሶስተኛ ካለ 43 የሚል ቼክ ነምበር ያመጣልኛል ማለት ነው። አመዘግባለሁ። ግን በአጋጣሚ ሁለት ትራንዛክሽን ብቻ ስለሆነ እሱን መዝግበን ጨርሰናል። ሊስት ውስጥ ገብተን ትራንዛክሽኖችን ማየት እንችላለን። ሁለት ትራንዛክሽኖች መዝግበናል። ፔሪድ 1 ላይ this is the first transaction, this is the second transaction ሁለተኛው ትራንዛክሽን ነው። ኤዲት ማድረግ ከፈለግ ዲሊት ማድረግ ከፈለግ እዚህ ጋር ዲሊት ማድረግ እንችላለን። ኤዲት ማድረግ ከፈለግ ነው እዚህ ጋር አማውንቱን ኤዲት ማድረግ ይቻላል። ዴቱን ቼክ ነምበር ውስጥ ካለበት ማስተካከል እንችላለን ማለት ነው።
ኦኬ ቀጥታ የመዘገብነውን ሪፖርት ላይ ቼክ ማድረግ እንችላለን። አካውንት ፔብል ላይ ሄደን ነው የምናየው። አካውንት ፔብል የሰራነውን ምንድነው ካሽ ዲስፐርስመንት ጆርናል ነው። እዚህ ጋር ካሽ ዲስፐርስመንት ጆርናል ላይ ቼክ ስናደርግ 2 ትራንዛክሽኖች ተመዝግበዋል ማለት ነው። የመጀመሪያው ትራንዛክሽን በቼክ ነምበር 41 001241 4000 ብር፣ ሁለተኛው 001232 በ2000 ብር ቶታሊ 6000 ብር ማለት ነው። ካሻችን በ6000 ብር ጨምሯል። እንትናችን ደግሞ ቬንደር ባላንሳችን ደግሞ በዛን ያለ አማውንት ይቀንሳል ማለት ነው። ቬንደር ሌጀር ላይ ብንሄድ እነዚህ ሁለቱን ትራንዛክሽኖች ያለ ማለት ነው። እዚህ አሁን ባላንስ ፎርዋርድድ 2000 ብር እንቺነት አንዷ ክሊር የተደረገች እቺ ከባለፈው አመት የመጣች 2000 ብር ነበረች ቅድም ያየናት በቼክ ነምበር 12342 ምን ሆናለች ክሊር ተደርጋለች ማለት ነው። ዴቢት ክሊር ተደርጋለች ማለት ነው። ሁለተኛው ትራንዛክሽን ስንሄድ 001234 ከባለፈው አመት የዞረ 4000 ብር ነበር ያየነው ማለት ነው። እቺ ክሊር ሆናለች 4000 ብር። ስለዚህ ጠቅላላ ከቶታል ባላንሳችን በ6000 እዚህ ጋር ያሳየናል በ6000 ቀንሷል ማለት ነው። ስለዚህ ቬንደሩ ላይም ይቀንሷል ማለት ነው። አዘ ሴም ታይም ትራያል ባላንስ ላይ ብንሄድ ትራያል ባላንስ ላይ ካሻችን ይጨምራል። አካውንት ፔብል ደግሞ ይቀንሳል ማለት ነው። ኦኬ የዛሬው ቱቶሪያል ይሄን ይመስላል። ጊዜያችሁን ሰጣችሁ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።